የቀይ ባህሩ ጦርነት በሚል የተደለቀው ከበሮ ሩቅ አላሚ ቅርባዳር ሆኗል በኢትዮጵያያን ዘንድ የተሰጠው ምላሽ እጅግ ና አነጋጋሪ ሆኗል ስለ ቀይ ባህር ጦርነት ከበሮ ደላቂዎቹ አንገታቸውን ብቅ ብቅ እያደረጉ ነው ነገር ግን ለእነዚህ ከበሮ ደላቂዎች ከባድ ጥያቄ ቀርቧል ከቀይ ባህር በፊት አዲስ አበባ የእኛ ብቻ ናት ኮለጋም ተጠራርገ ተብሎ የተገፋን ኢትዮጵያዊ ስለ ቀይ ጦርነት መስበክ በማለት ሞኛ ይሙት እንዲያጫውት በሚል መሳለቅ የሚያደርገው ተበራክቶበታል ደግሞ ስትላንት ባለሁለት የተባለች ኤርትራ ላይ አሁን ጦር መስበቅ ማለት ክርስቶስን በ30 ዲናሬ እንደሸጠው ይሁዳን ያስናቀ ካህዲነት ነው ሲል በሙስሊሙም በኩል ይህ ሐራም ነው በሚል የሚጸየፈው ተበራክቶ ባር ጦርነት በሚል የተደለቀው ከበሮ ሩቅ አላሜ ቅርብ ባዳሪ ሆኖ ታይቷል በሌላ ዜና አቶ ደመቀ መኮንን ከአማራው በኩል ከባድ ተቃውሞ ተነስቶ ቶባቸዋል። አቶ ደመቀ መኮንን ቃላቸውን አልጠበቁም በሚል ከባድ ተቃውሞ በተለይ ከወለጋ ተፈናቃዮች ዛሬ ተሰምቷል በአንድ በኩል ስለ አብሮ መኖር ስለ ቀይ ባር ጦርነት ከበር የሚደልቁ አካላቶች በተለየ ሁኔታ ደግሞ የክልል መሪዎች ከአንድም ስንት ጊዜ በመሀል ሀገር ሲመክሩ ቢታይም በተግባር ግን ወለጋ ላይ የተፈናቀሉ በተለይ የአማራ ተወላጆች ቤት ንብረታቸውን ከዚህ በኋላ ተመልሰው ወለጋ ይመጡም በሚል በመንግስት አካላት እየተመራ መሆኑን ተፈናቃዮቹ ገልጸዋል ተፈናቃዮቹ ለዚህ የዳረገን ደግሞ ደብረ ብርሃን ላይ ተገኝተው ቃል ገብተው ቃላቸውን ያልፈጸሙት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንናቸው በሚል ወደ እርሳቸው ጣቶች እየተጠቆሙ ነው ወለጋ ላይ ግን ቤት ንብረታቸው እየተጠቀለለ መሆኑ ተሰምቷል ይህችን ኢትዮጵያ ስለዚህ ችኛ ኢትዮጵያ ነው ወይ ቀይ ባህር ጦርነት ከበሩ የሚደለቀውም ተብሏል በሌላ ዜና በማናለብኝነት ያሾን የሚያግተው በአደባባይ የሚረሽነው በዳቦ ስሙ ሸኔ የተባለው ኃይል ካገታቸው የመኪና ሾፌሮች መካከል ብር ከፍሎ ያስለቀቁ ቤተሰቦች የመንግስቱን ነገር ተውትና ብቻ ተርፈናል ሲሉ ለአሜሪካ ድምፅ ራዲዮ ቪኦኤ አሳውቀዋል ኮደ መቀሌ ተሰሞም ጆሮን ጭው የሚያደርጉ መቀሌ የምስራቋ ኮከብ የሚለው አሁን ላይ የምድር ሲኦል ሆኖብናል በሚል ለፌዴራል መንግስቶ እውነት ጉበኛ ከሆነን ከሆነ ሰላማችንን አሰጡን የሚል ቁጣን አስተጋብተዋል መቀሌ ላይ ዘራፊውና ከዚህም ከፍ ያለ አደገኛ ጉዳት የሚያደርሳይል ተፈጥሯል ነው የተባለው ወዲያ ከባር ማዶ የበረዶ ቭላድሚሮቪች ፍላድሚሮቪች ፑቲን ከዋግነሩ መሪ ጋር ትልቅ ድራማ ሰርተው ዋግነር የተሰኘውን የጦር ኩባንያ ኔቶ አፍንጫ ስር ቤላሩስ ላይ አስፍረዋል ሰውየው ተጫውቶብናል የሚል ድምጽ ፖላንድ አሰምታለች ይህን ያየው አሜሪካ ያመሩን የቶም ሰው ፑቲን እሰራልን በሚል ተበላው አስብሎታል ቭላድሚር ፑቲን ከዋግነር ጋር የተጣሉ አስመስለው ነገር ግን የኔቶ አባል አገራት በተለየ ሁኔታ ፖላንድን ለመክበብ ዋግነርን ወደ ቤላሩስ አስገብቶታል የሚል አደገኛ መረጃን የወጣው ከዚያም በላይ ደግሞ ሩሲያ በደቡብ ዩክሬን ላይ የምታደርገው ግስጋሴ ዩክሬንን ለአንዲና ለመጨረሻ ጊዜ ወደ ባልባ አገር ያደርጋታል በሚል ከፍተኛ ስጋት ተሰምቷል ሰላም ጤና ይስጥልኝ የሀብታ ሚዲያ ተከታታዮቻችን ለታሙስ ሰኔ 22 ቀን 2015 ዓ.ም. ከሀገር ቤቱ ሰቆቃ እስከ ባህር ማዶ ዘንግ ውረድ እንወረድ የተሰሙትን ዜናዎች ይዘን ቀርበናል አብራችሁን ሆኖ ሰናይ ቆይታ ከወለጋ የተፈናቀሉ ሰዎች ቤት ንብረታቸው ከዚህ በኋላ ተመልሰው አይመጡም በሚል የተመራባቸው መሆኑን ለአዲስ ማለዳ አሳውቀዋል ከተለያዩ ወለገ አካባቢዎች በግጭት ተፈናቅለው ደብረ የተጠለሉ ተፈናቃዮች ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮን የገቡትን ቃል አላከበሩም ሲሉ አቶ ደመቀ በአንድ ወቅት ላይ ደብረ ብርሃን ተገኝተው ራሳችሁን የምጠብቁበት ትጥቅ ሳይቀር እንሰጣቸዋለን ያሉበትን ቃላቸውን እርግፍ አድርጎ መቷቸውን አሳውቀዋል ከዚያም ተጥቅም ቀርቶብን ንብረታችን ተወስዷል ከዚህ በኋላ ወደ ወለገ መግባታችን ነገር አደገኛ አጣብቂኙስ ገብቷል ቢሎ አቶ ደመቀ መኮንን በኩል የተባለ ነገር እንደሌለ ነው አማኝነታቸው ለአዲስ ማለደ ነገሩት ተፈናቃዮቹ ተደራራቢ ችግሮችን ማሳለፋቸው ሳይንስ የወደፊት ተጣፈንታቸው ጥያቄ ውስጥ እንደገባና ለአመታት ለፍተው በላ ወዛች ያፈሩትን ንብረታቸውንም በተራራ ማንነትን መሰረት ባደረገ ሁኔታ ማጣታቸው የ ርሳት ሆኖባቸዋል ጠቅላይ ሚኒስትር አብይ አህመድ እና መንግስታቸው እንዲሁም ደግሞ ጠቅላይ ወበት ሁኔታ ባገኙት መድረክ ሁሉ ሁሉም ኢትዮጵያዊ ያሾ ቦታ ላይ ሄዶ የመስራት ሀብት ንብረት የማፍራትና ቤተሰብ የመስረት መብት አለ የሚሉት በተግባር ግን ማሞ ሌላ መታወቂያው ሌላ እንደሆነ ያሳየ ነገር ሆኗል በሌላ ዜና በኦሮሚያ ክልል አሊዶሮ ላይ ከታገቱ ሹፌሮችና ረዳቶች መካከል በአጋቾቹ የተጠየቀውን ብር ከፍለ የተለቀቁ ስለመኖራቸው ቪዮ ብለው የራዲዮ ቤተሰቦቻቸውን ዋይ በማድረግ ዘግቧል ቃላቸውን የሰጡት አንድ ወላጅ ልጃቸውን አንድ ሚሊዮን ብር ከፍለው ከእገታ እንዳስለቀቁ አመልክተዋል በመንግስት በኩል ግን አሁንም ድረስ ዝምታ መመረጡ የብዙዎች መነጋገሪያ ሁኗል ከታገቱ ተሽከርካሪዎቹ ሰባቶ የምስራቅ ጎጃም ዞን ማቻከል ወረዳ አማኑኤል ከተማ ወጣቶች እንደሆኑ የጠቆሙት አባት ከልጃቸው ጋር አምስቱ እንደተለቀቁ አክለው ገልጸዋል ከቀናት በፊት ልጃቸው መታገቱንና አንድ ሚሊዮን ብር ቢከፍሉ እንደሚለቋቸው በስልክ ያነጋገሯቸው አካላት መኖራቸውን የተናገሩት እኛ አባት በተጠየቁት መሰረትም ቦታ ያሰባሰቡትን ገንዘብ በማዳበሪያ ያስረው በማድረስም ልጃቸውን እንዳስለቅቁ አስረድተዋል ፌስታል አስጥተው ለምነው ልጆቻቸውን የሚያስለቅቁ ወላጆች አሉ በመንግስት በኩል የሚባል ነገር የለም የታጋች ቤተሰቦች የእገታ ድርጊቱን በመፈጸም የከሰሱትም መንግስት ሸኔ እያለ የሚጠራውና ራሱን የኦሮሞ ነጻነት ራዊት እያለ የሚጠራው ኦነግ ሸኔ መሆኑን አመላክተዋል በተመለከተ እስካሁን በመንግስት በኩል የተሰጠ ማብራሪ የለም ያለው ይኸው የአሜሪካ ድምፅ ራዲዮ ዘገባ የኦሮሞ ነጻነት ሰራዊት አለም አቀፍ ቃል አቀባይ እንደሆነ የገለጸው ኦዳ ቶርቤ ታጣቂዎቻቸው እንዲ አይነቱን ድርጊት እንዳልፈጸሙ ገልጸው በተጠቀሰው አካባቢ የተለያዩ ኃይሎች እየተንቀሳቀሱ እንደሚገኙ ለቪኦኤ ራዲዮ ተናግረዋል ነገር ግን አሁን ላይ የሚሰራው ቁማር በርካቶችን እያነጋገረ ነው ኦነግ እኔ አላደረግኩትም ይላል ህብረተሰቡ ግን በአይን በብረቱ እያየ ነው በመንግስት በኩል ጆሮ ዳባ ልበስ ተብሎ እየታየ ነው ከወደ መቀሌ በተሰማ ዜና በመቀሌ ከተማ በዝርፊያና ንጥቂያ የሰዎች ህይወት እያለፈ ነው ተባለ መቀሌ ከጦርነቱ በኋላ መልኳ ተቀይሯል ያለው የብስራት ራዲዮ ዘገባ ነዋሪዎቹ በከተማው የሚፈጸመው ዝርፊያና ንጥቂያ አሳሳቢ ደረጃ ላይ መድረሱን ነግረዋታል ስማቸው ለደህንነታቸው ሲሉ እንዳይጠቀስ ያለው አስተያየት ሰጪ በመቀሌ ቀበሌ 14 15 ና 16 ቀበሌ በሚል በሚጠሩ አካባቢዎች ላይ አንዳንድ ወጣቶች በተደራጀ መልኩ በስለታማ መሳሪያ ነገሮች የታገዘ ዘረፋ እንደሚፈጽሙ ገልጸዋል ሞባይል ስልክ ይዞ መንቀሳቀስ የማይቻልበት ደረጃ ላይ ነን ያሉት አስተያየት ሰጪው ከምሽቱ አንድ ሰዓት ና ሁለት ሰዓት በኋላ በከተማዋ ላይ እንቅስቃሴ ማድረግ ዋስትን የሌለው እጅግ ለደህንነት አስጊ መሆኑን ጠቅሰዋል ከተማ ከጦርነቱ በኋላ ያላት መልክ መቀሩንም ነው ነዋሪዎቹ የተናገሩትም ሌላኛው ነዋሪ ከሰሞኑ ወደ እምነት ተቋም ሲያምሩ የነበሩ አንድ አዛውንት ላይ በተፈጸመ የዝርፊያ ጥቃት ህይወታቸው ማለፉን ገልጸዋል ሌሎች ሰ ሰዎች በደረሰባቸው አካላዊ ጉዳት በህክምና ላይ ያሉ እንዳሉም ተናግረዋል እንደ አስተያየት ሰጪዎቹ ንግግር ከሆነ በመጠጥ ቤቶች በቀን ጭምር ዘረፋ እንደሚፈጸም አስረድተዋል የከተማ አስተዳደርና የጸጥታ አካላት ወንጀሉን የሚፈጽሙ ሰዎችን በቁጥጥር ስር ቢያውሏቸውም በቀናት ልዩነት እንደሚፈቱና ዳግም በስርቆት እንደሚሰማሩ ነዋሪዎቹ ገልጸዋል በከተማ የሞባይል ና የቦርሳ ንጥቂያ የተለመደ የሆነ መምጣቱን ነው ያብራሩትም ይህ በእንዲሳለ ሳለ ነው ታዲያ የቀይባ ጦርነት በሚል ከበሮ የሚደለቀው ቅድሚያ ኢትዮጵያ ራሷ ምንኛ አንዶና ቆማለች ብሎ ግራ ቀኝ ማየት የተሳነው ሁሎ የቀይ ባር ጦርነት እያለ ሌላ የእልቂት ከበሮ ሲደልቅ እየታየ ነው ወደ ጥቁር ባል ወደ ተሰማው አለምን ወደ አስጨነቀው ዜና ስናልፍ የሩሲያ ጦር በሰሞኑ የዋግነር ግርግር የለቀቃቸውን ቦታዎች በተለያዩ የጦር አውድማዎች መልሶ መቆጣጠሩ እየተዘገበ ነው የዩክሬን ጦር መልሶ ማጥቃት ባለባቸው አውዶች ላይ መግፋት አልቻለም ተብሏል ኤሊን ያስናቀ ነገር ነው በዩክሬን በኩል እየታየ ያለው በተለይ የሩሲያ ጦር ወደፊት ግስጋሴ ተጠናክሮ የቀጠለው በደቡብ ዩክሬን አቅጣጫ መሆኑ ለዩክሬንም ሆነ ለምዕራባውያኑ ያለው አደጋ ከባክሙት እንኳን የከፋ ነው ተብሏል የዩክሬን ወሳኞ የባህር በር አሊያም ደግሞ ምዕራቢያኖች የጦር መሳሪያና ሌላ ድጋፍ የሚያደርጉበት በር የሚገኘው በዚው በደቡባዊ ዩክሬን አቅጣጫ ነው የሩሲያ ጦርም በዚህ አካባቢ ላይ አድምቶ ወደፊት እየገሰገሰ ነው ተብሏል ሩሲያ አሁን ላይ በደቡብ ዩክሬን በኩል በለስ ሙሉ በሙሉ ከቀናት ግን ልክ እንደ ኢትዮጵያ ሁሉ ወደ ባልባውና ትቀራለች ነው የተባለው የሩሲያ ጦር የደቡብ ዩክሬንን የጥቁር ባህር በር ተቆጣጠረ ማለት ደግሞ ዩክሬን ከዓለማችን ወደ ባልባ አገሮች አንዷ ሆነች እንደማለት መሆኑን ተንታኞች በተደጋጋሚ ሲገልጹ ቆይተዋል ይህ ማለት የአውሮፓ የዳቦ ቅርጫት የሆነችው ዩክሬንን የግብርና ምርት እክል ገጠመ ማለት ይሆናል ታዲያ እዚህ ላይ ግን አንድ አነጋጋሪ ነገር ተፈጥሯል የሰሞኑ የዋግነር እና የሩሲያ ጦር ግርግር ድራማ ነው የሚል መረጃን የወጣው በመለዋ ለመነጋገሪያ መነጋገሪያ በሆነው ፑቲንና ዋግነር ድራማ ሰርተው ዋግነር ወደ ኔቶ ጎረቤት አገር መሰስ አድርጓል አስገቡት የሚለው ነው ከሁሉ አስቀድሞ ፖላንድ ጉዶናናል ፑቲን ድራማ ሰርቶ የኔቶን አባል ሀገራት በዋግነር ጦር አስወርሯል ብለው ወዲያው ወደ ዩክሬን አቅንተዋል በኔቶ በኩልም ዝግ ስብሰባ ተደርጓል የፖላንዱ አንደር አንደርዜ ዱዳ ዋግነር ወደ ቤላሩስ መዛወሮ ራሱን የቻለ የረቀቀ ድራማ አለው ብለዋል ዱዳ ነገሩን ገለጥለጥ ሲያደርጉት ሩሲያን ከኛ በላይ የሚያውቃት የለም ይህ ለኔቶ ህብረት ሀገራት በጣም አሉታዊ ጉለ ምልክ ክት ነው የሚሉት ፕሬዝደንቱ እንዳትታለሉ የዋግነር ወደ ሚኒስክ ማለት ወደ ቤላሩስ መዘዋወሩ የኬጂቢ እንቆቅልሻዊ ድራማ ነው በሩሲያ ባለስልጣናት መካከል ከቶም መከፋፈል ተፈጠረ በላቾ ፈንጠዝያ ውስጥ የገባችሁ ካላችው ተሸውዳቸዋል በማለት ፑቲን ፕሪጎዥኒ ና ሉካሼንኮ ኔቶ ላይ ድራማ ሳይሰሩ እንዳልቀራ አመላክተዋል የፖላንዱ ፕሬዝደንት ዱዳ በዚህ ጉዳይ ላይ ከኔቶ ሀገራት አመራሮች ና ከኔቶ ዋና ጸሐፊ ጄንስ በርግ ጋር ለመወያየትም ጥሪ ማቅረባቸውን የተገለጸው የኔቶ ወታደራዊ ቡድን ዋና ጸሐፊ ጄምስ ስቶንተንበርግ በሄግ ከሚገኙ ሰባት የኔቶ አባል አገራት መሪዎች ጋር ከተወያዩ ያዩ ባለ ጋዜጠኞች በሰጡት መግለጫ ላይ የዋግነር ወታደር ወደ ቤላሩስ መሄዳቸው ስለሚያመላክተው ውጤት ግምታ አስተያየት ለመስጠት ጊዜው አላለፈም ነገር ግን የኔቶ ጥምረት ከማንኛውም ስጋት ራሱን ለመከላከል ዝግጁ እንደሆነ በእርግጠኝነት መናገር እፈልጋለሁ ብለዋል ቦዝኒ ወደ ቤላሩስ መሄዱ የሚያስከትለው ውጤትን አስመልክቶ ማንኛውንም የመጨረሻ ድምዳሜ ለመስጠት ጊዜው ገና ነው እና ምናልባትም አንዳንድ የእርሱ ኃይሎች አብረውት ወደ ቤላሩስ ተጉዘዋል ነገር ግን ኔቶ የእያንዳንዱን የአባላቱን ግዛት ለመጠበቅ የሚያስችል አቅም እንዳለው ለሞስኮና ለሚኒስክ ማለትም ለቤላሩስ ግልጽ መልእክት ልከናል ብለዋል ሆኖም ሩሲያ በተለይ ደግሞ ቪላድሚር ፑቲን አሁን ላይ ኒኩል ደተከሉበት ቤላሩስ ዋግነርን ሰላም ለማውረድ በሚል ወደ ቤላሩስ መሪውን ኢቬግኒ ፕሪጎጅኒ ልከውታል ፑቲን የዋግነር ወታደሮችንም ካሻችሁ ወደ ቤላሩስ የመግባት ፈቃድ ሰጥቻለሁ ሲሎ የቤላሩሱ መሪ ደግሞ ከዚህ በፊት የቆየ የማንገለገልበት የጦር ካምፕ አለ እዚያ ትሰፍራላቸው ግዙፍ ወታደር የልምምድ ማድረግም ትችላላችሁ ብለዋል አስታውሶ ቤላሩስ አጠገብ ሶስት የኔቶ አባል አገራት አሎ እነርሱም አሁን ላይ ነፍስ ውጪ ነፍስ ግቢ ላይ ናቸው የቭላድሚር ፑቲንና የዋግነር ድራ ማገን አለምን ዓለምን ባለ ባለ ነው አንድ አፍታዎችነን ሰላማችሁ ይብዛ ሀገራችን ኢትዮጵያን ንግፎች ስራ ይሰውርልን በደና ጤና ይስጥልኝ